እዚህ ቤት ላይ ላዩን ሲያዩት ሰላም ያለ ይመስላል ውስጥ ውስጡን ግን ስር የሰደደ ጥላቻ መርቀዟል ያለው አከባቢ ከባዩን ሲጋም ያመሳስል ነገር አለ ማን ይመስልሽ ከመጣ ምን ነክ ብቻዬን መሆን እፈልጋለሁ እንዴት ነው የምትናገር ከተዳፈነበት ለመፈንዳት ጊዜውን የሚጠብቅ የቂም በቀል ገሞራ ዶም የሚታየኛል ከመቼ ጀምሮ ነው የቸክሬታ ልጅነቷ ገና ነበር ልጅቷ እኮ ጭራቅ ነው ብዙ ነገር ያምረኛል ምንድነው የፍቅሬ ፍቅረኛ የናት ሆድ ጅጉርጉር አንድም ለጥላቻ አንድም ደሞ ለፍቅር መሆኑን የሚያሳይ የቤተሰብ ድራማ ውልደት ያገናኛቸው እድገት የለያያቸው ለበቀል የተዛመዱ ታላቅና ታናሽ የፍቅሬ ፍቅረኛ ጓደኝነትና ዝምድናን ጥያቄ ላይ የጣለ የስሜት ትንቅንቅ ኪሩ እንደዚህ ነው አይደል? የህትሽ ባል እኮ ነው ወንድ አይደለም እንዴ? ወንድማ ወንድ ነው። ደራሲዎች ዘሪሁን ደነቀና ቢኒያም ጆን፣ ዳይሬክተር ፊልሞን አበበ፣ ተዋንያን ሰላም ተስፋዬ፣ ሰገን ይፍጠር፣ ቴዎድሮስ ስፍራዬ፣ ድርብ ወርቅ ሰይፉና ሌሎችም ጥቅምት 9 በሁሉም የግል ሲኒማ ቤቶች ይመረቃል። የፍቅሬ ፍቅረኛ ፊሳ የፊልም ስራ